አዲስ ወግ ባከናወናቸው መድረኮች የተነሱ ጉዳዮችን የያዘ መጽሐፍ በዛሬ ዕለት ይፋ ሆኗል መድረኩ ያመጣውን ፋይዳ በሚገመገመው መድረክ ላይ የተገኘችው ሪፖርተራችን ሮዛ መኮንን ተጨማሪ መረጃ ልታደርሰን በቀታ መስመራችን ላይ ነው የምትገኘው ሮዛ እንደምን ለሻል መረጃሽን መቀጠል ትችላለሽ አመሰግናለሁ እንግዲህ እንደተባለው ቀደም ሲል የአዲስ ወግ እስካሁን ባለፉት አምስት አመታት ከ2010 ዓ ጀምሮ የዚህ መድረክ ቆይቷል በዚህ ቆይታው ደግሞ በ35 ያህል መድረኮች በተለያዩ ርዕሰ ጉዳዮች አገኛ በሆኑ የተለያዩ አጀንዳዎች ላይ መክሯል ከዛ ባሻገር ከ መቶ በላይ የሚሆኑ በርዕሰ ጉዳዩ ላይ ጽሁፍ አቅራቢ ሆነው ፓናሊስት ሆነ የተሳተፉ ባለሙያዎች አሉ እንግዲህ ይህ አዲስ ወግ በሀገሪቱ የፖለቲካ የኢኮኖሚ እንዲሁም ደግሞ የማህበራዊ ጉዳይ ላይ ትልልቅ የሆኑ ውጤቶች እንዲኖሩ በተለይም በፖሊሲ ደረጃ የፖሊሲ ግብአቶች እንዲገኙ በማድረግ ረገድ ትልቅ አስተዋጽኦ ያደረገ መድረክ ነው በየወሩ ወራሂ በመሆንም ጭምር እንግዲህ አዲስ ወግ አንድ ጉዳይ ከዛ ባለፈ በየሩብ አዲስ ወግ አብይ ጉዳይ በሚል በተለያዩ አጀንዳዎች የተለያዩ እሳቢዎች ያላቸው የተለያዩ ዘርፍ ውስጥ የሚሰሩ በባለሙያ ደረጃ በተለይም ደግሞ በአካታችነት ደረጃም ከተለያዩ አካባቢዎች እንዲሁም ደግሞ ከተለያዩ ፆታዎች የተገኙ ተሳታፊዎች በስፋት የተሳተፉበት የተለያዩ አይነት ሀሳቦቻቸውን ያራመዱበት ጭምር ነው የተለያዩ የፖሊሲ አቅጣጫዎች እንዲገቡ በማድረግ ረገድ ትልቅ የሆነ አስተዋጽኦ አድርጓል ለምሳሌ ቀደም ሲል በተለይም በ2010 ዓ የተጀመሩ የነበሩ ውይይቶችን ብንመለከት ከተቋማት ግንባታ ጋር ተሻጋሪ የሆኑ የተቋማት ግንባታዎች እና የስርዓት ለውጦች ሳይፈትኗቸው ዘላቂ በሆነ መልኩ እንዲቀጥሉ በማድረግ ረገድ እየተሰሩ ያሉ ስራዎች ሊስተካከሉ ይገባል የሚሉ ሀሳቦች በደንብ የተንጸባረቁበት ጊዜ የሚታወስ ነው እዛ ላይ አሁን ላይ በተለይም የጸጥታና የደህንነት ተቋማት ቀጣይነት ባለው መልኩ እንዲተገበሩ ና ከዘመን ዘመን ሳይቀየሩ ከመንግስታት ለውጥ ጋር አብረው ሳይቀየሩ ቋሚ የሆነ የተቋማት ስርዓት ባለው መልኩ ግንባታቸው እንዲዘልቅ የማድረግ ስራዎች መከወናቸው ይታወቃል ሌሎች ተቋማትም ላይ ተሻጋሪ የሆኑ እንዲሆኑ በማድረግ ረገድ ትኩረት እንዲሰጥ ተደርጓል እነዚህ በዊ የጥይት ግብአቶች የተገኙ ከነዛ የተወሰዱና ለፖሊሲ አቅጣጫዎች ዋነኛ ምክንያት ተደርገው የሚቆጠሩ ጭምር ናቸው እንግዲህ አዲስ በተለያዩ ጊዜያቶች ወደ ውይይት ወደ ርሰ ጉዳይነት ወደ አጀንዳነት ይዟቸው በመጣቸው ርዕሰ ጉዳዮች የሰላሙንም ሁኔታ ማንሳት ይቻላል በዲሞክራሲያዊ ሽግግር ወቅት እንደሚታወቀው ኢትዮጵያ ለመጀመሪያ ጊዜ በሚባል መልኩ በ2010 ዲሞክራሲያዊ የሆኑ ሽግግሮችን አከናውናለች በእነዚህ ሂደት ምን አይነት የህግ የበላይነት ማረጋገጥ ይቻላል በምን መልኩ ዲሞክራሲያዊ ሰላማዊ የሆነ የዲሞክራሲ ሽግግር እንዳለ ሆኖ የህግ የበላይነት ማረጋገጥ ይቻላል የሚሉ ጉዳዮችም ላይ በስፋት ለፖሊሲ ግብዓት የሚሆኑ ጉዳዮች እንዲወጡበት የተደረገ ነው ከዛ ባሻገር በምጣኔ ሀብት ማሻሻያ ላይ በተለይ የተደረጉ ውይይቶችም እንደዚሁ የሚታወሱ ናቸው ሀገሪቱ የመጀመሪያውን የሀገር በቀል ኢኮኖሚ ማሻሻያ መተግበሯ ይታወቃል አሁን ላይ ከዛም አልፋ ሁለተኛውን ሀገር በቀል ኢኮኖሚ ማሻሻያ በመተግበር ስድስት ወራትን ያህል አስቆጥራለች ለነዚህ የምጣኔ ሀብት ለውጦች ደግሞ እንዲመጡ ማሻሻዎች ያስፈልጋሉ በሚል በዚህ በአዲስ ወግ ርዕሰ ጉዳዩ ተነስቶ በአጀንዳነት ሰፊ ምክክሮች ውይይቶች ሲደረጉ ነበረ እነዚህ ውይይቶች ደግሞ በግብአትነት የያዟቸው ነገሮች ነበሩ እነዚህ ተካተው ለፖሊሲ ማስፈጸሚያነት እንዲሆኑ ተደርጓል ከዛ ባሻገር የሚዲያ ሚናንም እንደዚሁ ማንሳት እንችላለን አዲሶ ካነሳቸው ዋነኛ ከሚባሉ ርዕሰ ጉዳዮች ውስጥ በሚዲያ ረገድ የተነሱት አንደኛው ነበሩ እነዚህ በሚዲያ ረገድ እንግዲህ የሚቀራረቡ የሚመስሉ የተራራቁ ሀሳቦች በርካቶች ከተለያየ አኳያ የሚያነሷቸውን ሀሳቦች ሚዲያው ሊያስተናግድ ይገባል ወደ አንድ ሊያመጡ የሚችሉ የጋራ ሊገነቡ የሚችሉ ጉዳዮች ላይ ትኩረት ሰጥቶ ሊሰራ ይገባል ይገባል የሚሉ ሀሳቦች እንደዚሁ የተነሱበትን ጉዳይ እናስታውሳለን ከዛ ባሻገር ከሸገር ወደ ሀገር በሚል ርሰ ጉዳይም ከፕሮጀክት አፈጻጸም ጋር የተገናኙ አዳዲስ የሆኑ የፕሮጀክት ጥራትን የተከተሉ ስራዎችን በፊት የሚታወቁ በፕሮጀክት መዘጌቶች ሊወጡ የነበሩ ጉዳዮች ላይ ትኩረት ያደረጉ ውይይቶች በማወያየት በፖሊሲ ደረጃ እንዲመጡ በማድረግ እና እነዛ ላይም ሰፊ ሀሳቦች እንዲነሱ በማድረግ ረገድ እንግዲህ ለውጦች እንዲኖሩ ወይም ደግሞ ለውጦች ላይ እንዲሰራ በፖሊሲ ግባትነት እንዲሆን አድርጓል አዲስ ወግ መድረኮች ባለፉት አምስት ዓመታት በተከናወኑ የተለያዩ ሀሳቦች ላይ በማህበራዊ በፖለቲካ በኢኮኖሚ አጀንዳነት ካነሳቸው አበይት ጉዳዮች መካከል የሰላምና የደህንነት የትምህርት ጉዳይ የትውልድ ተሻጋሪ የሆኑ ጉዳዮች ላይ ከንሮድነት ጋር የተገናኙ ጉዳዮች ላይ እነዚህና ሌሎች በርካታ ትልቅ የሚባሉ እንደ ሀገር የተያዙ አጀንዳዎች ላይ የፖሊሲ ግብአት በመሆንም ጭምር ያገለገለ ነው እንግዲህ ይህ መድረክ እንደተባለው ቀደም ሲል ማለት ነው በአሁን ላይ ወደ ፐብሊክ ሌክቸርነት ወይም ደግሞ ቅኝት ተብሎ ባለፈው ወደ ተጀመረው እንደሚሻገርና በዚህ አግባብ ከዚህ በኋላ ማጠቃለያው እንደሆነ ተገልጿል ከዛም ባሻገር ግን በመድረኩ አጠቃላይ ተሰንዶ በመጽሐፍ ደረጃ እንዲወጣ ተደርጎ ዛሬ የመጽሐፍ ምርቃቱ ይፋ ይሆናል ይፋ ሆኗል ይህ ደግሞ ለሪሰርች ለሚሰሩ ትውልድ ተሻጋሪ ለሆኑ ጉዳዮች ከዛም ባሻገር ደግሞ ምን አምጥቷል ምንስ ግብአትነት ተገኘበት የሚሉት ጉዳዮች ላይ ትኩረት አድርጎ እንዲወጣ የተደረገ መጽሐፍ ነው ማለት ነው ሮዛ ለመረጃዎቹ ከልብ እናመሰግናለን መልካም ቀን ይሁንልሽ እዚህ ጉዳይ ላይ እንቆያለን ክብራን ተመልካቾቻችን ባለፉት አምስት ዓመታት በጠቅላይ ሚኒስትር ጽፈት ቤት ፕሬስ ሴክሬታሪያት አዘጋጅነት ሲሰናዳ ከነበረው የአዲስ ወግ ፕሮግራም መድረኮች የሚገኙ ግባቶች ለፖሊሲ ግባትነት ጭምር አስተዋጽኦ ማበረከታቸው ደግሞ ተገልጿል በዚህ ጉዳይ ላይ ደግሞ መቅለላይት ደረጃ ተጨማሪ አዘጋጅታለች በጠቅላይ ሚኒስትር ጽፈት ቤት ለተከታታይ አምስት ዓመታት የተካሄደው አዲስ ወግ የውይይት መድረክ ከ35 በላይ መድረኮችን አካሂዷል ከ በላይ ፓናሊስቶች የተሳተፉበት ሲሆን በየመድረኩ ከ50 በላይ ተሳታፊዎቹንም ጋብዟል በአዲስ ወግ የውይይት መድረግ ከርዕስ መረጣ ጀምሮ ወቅታዊ ጉዳዮች ወደ መድረክ እንዲመጡ ብርቱ ዝግጅት ሲደረግበት እንደነበርም የጠቅላይ ሚኒስትር ጽፈት ቤት ፕሬስ ሴክሬታሪያት ሀላፊ ቢለኔ ስዩም ተናግረዋል የርዕስ መረጣ ላይ በጣም ምን መፈተሻለበት ብለን ሁሌ የምንወያይበት ነው ይህም ደግሞ ወቅታዊና ሀገራዊ የሆኑ ጉዳዮችን ለማንጸባረቅ ታልሞ ነው እንግዲህ እዚህ ላይ የምንሰራው የነበረው ፖለቲካዊ የሆኑ ይዘቶችን የሰላምና የደህነት ጉዳዮችን ኢኮኖሚያዊ ማህበራዊ ይዘቶችን የተንጸባረቁበት መድረኮች ነበሩ ባለፉት አምስት ዓመታት ለፖሊሲ ግብአት የሚሆኑ ጉዳዮችን እንዲንጸባረቁ መንግስት ካልሆኑ አካላት ደግሞ ለመስማት ዝግጁነትም የታየበት መድረኮች ነበሩ በመንግስት በኩል ደግሞ የሚሰሩ ስራዎችን ለማስረዳት እና ለማካፈል ዝግጁነትም የተደረገበት መድረኮች ነበሩ አካታች መድረክም ለመፍጠር በጣም ብዙ የተጓዝንበት ነበረ አካታች ስንል በብሄር በጾታ በእድሜ በትምህርት ደረጃ ከመንግስት ከግል ዘርፍ መንግስት ካልሆኑ ድርጅቶች እነዚህ አይነት ስብጥሮች እንዲኖሩ በተናጋሪዎችም እንዲሁም በተሳተፊዎች ብዙ ያደረግናቸው ጥረቶች ነበሩ በአዲስ ወግ የውይይት መድረክ የተነሱ በርካታ ፖለቲካዊ ኢኮኖሚያዊ ና ማህበራዊ ጉዳዮች በመንግስት ፖሊሲዎች ና በመንግስት ሰነዶች ላይ ገብተው መንጸባረቃቸው መድረኩ የተጀመረበትን አላማ ያሳካ ነበር ሲሉ የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ተናግረዋል የአስር አመት እቅድ አቅደናል የአዲስ ወግ መድረክ ማዘጋጀት ከጀመረን በኋላ የአገር በቀላ ኢኮኖሚ ማሻሻያ ምዕራፍ አንድን ጀምረን ተግብረን ሁለተኛው ምዕራፍን አሁን ወደ ትግበራ ከገባን ስድስት ወር አልፎናል ማለት ነው እና በዚህ ውስጥ በጣም በርካታ ህጎች በጥቂቱ ከሰማኒያ በላይ ፖሊሲዎችና የህግ ማቀፎች አዋጆች ደንቦች ወጥተው ጸድቀዋል ማለት ነው በዚህ ውስጥ የአዲስ ወግ እንግዲህ ሚናን በከፍተኛ ሁኔታ ማየት እንችላለን የአምስት አመቱ የአዲስ ወግ ውይይት ጉዞ የተካተተበት መጽሐፍ በዛሬ ሁለት ሲመረቅ ሌላው በመድረኩ ተገኝተው ንግግር ያደረጉት የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትር ዲያቆን ዳንኤል ክብረት አዲስ ወቅ ውይይትን ባህል እንድናደርግ ያግዛል ብለዋል እኛ ገር አንዱ የሚያስፈልገን በአንድ ጉዳይ ላይ ረዥም ጊዜ መቆየቱ ባህል እንድንገነባ ነው የሚያደርገው የባህል ግንባታ ላይ የሚጠቅመን እሱ ነው መወያየት አንድ ጉዳይ ነው ሰው እስካለ ድረስ ውይይት ያደርግ የውይይት ባህል ግን ሌላ ጉዳይ ሀሳብ መቃየር አንድ ጉዳይ ነው ሀሳብ የመቃየር ባህል ግን ሌላ ጉዳይ ነው ያ የማንፈልገውን ሀሳብ ታግሶ እስከ መስማት ድረስ የሚደርስ ነው የማንፈልገውን ሀሳብ እስከ ማበረታታት ድረስ የሚደርስ ነው ባህሉ ሲመጣ እሱ ነው የሚሆን ስለዚህ ከዚህ ሀሳቡን ወስደው አሁን የጀመሩት የመንግስት ተቋማት ከፍተኛ ትምህርት ተቋማት ክልሎች ይህን ነገር እንዳያቋርጡት ብቻል ወደ ዞኖች እንዲወርድ ወደ ወረዳዎች ደግሞ ወርዶ ሰዎች መነጋገር እንዲለምዱ ሂደን ይህን ሀሳባችን እዛ ልናቀርበው እንችላለን ወይ ልንከራከርበት እንችላለን ወይም ደግሞ በቃ በአነስ ማማም ንሄድ የሚለውን መልመድ እንዲችሉ ማድረግ የሚቻለው መነጋገር ባህል መሆን ሲችል ነው አዲስ ወግ የውይይት መድረክ በመገናኛ ብዙሀን የነበረውን ሽፋን ደግሞ ጋዜጠኛ ዳዊት መስፍን ዳሰሳዊ ጥናት አቅርቧል አጠቃላይ በአምስት አመታት ውስጥ የነበሩትን የአዲስ ወግ መድረኮችን 248 ሙሉ ፕሮግራሞች ዜናዎች ስፖርቶች ቅንብሮች ነበሩ መገናኛ ብዙሃኑ እዚህ ጋ መተው ሽፋን ከሰጧቸው በኋላ ዘገባዎችን እንደየ ሁኔታቸው አየር ላይ ስለሚያውሏቸው ማለት ነው በአጠቃላይ አዲስ ወግ ባለፉት አምስት ዓመታት 54 የአየር ሰዓቶችን ተጠቅሟል በ11 መገናኛ ብዙሃን ይሄ ምናልባትም በ54 ፕሮግራሞች የተላለፉ ነው በደቂቃ ደረጃ በሰዓት ደረጃ 193 በደቂቃ ደረጃ 11580 የአየር ሰዓት ሽፋን ነበረው በነዚህ መገናኛ ብዙሃን ማለት ነው ዜናና ዘገባዎችን በተናጥል ስንመለከት 162 ዜና እና ዘገባዎች ተሰርተዋል ይሄ ማለት እያንዳንዱ ፕሮግራሞች በአማካይ ስድስት ዜናዎች ይወጧቸው ነበረ ማለት ነው የውጭ መገናኛ ብዙሀን ስንመለከት እንደ ጉዳዮቹ እና እንደ የተለያዩ ርዕሰ ጉዳዮችን መሰረት በማድረግ ሽፋን ሰጥተዋል በመድረኩ አዲስ ወቅ የአምስት አመት ጉዞ ውይይት መጽሐፍ ከመመረቁን በተጨማሪ የጠቅላይ ሚኒስትር ጽፈት ቤት ቋሚ ዘጋቢዎች ሚናም የተዳሰሰበት ነበር